ጤና ይስጥልን። መጋቢት 23 2012 ዓመተ ምህረት ነው። የኢትዮጵያ ነገ የአሁን ዜና ይዘንላችኋል። ቆይታችሁ ከኛ ጋር ይሁን። በዛሬው ዕለት 3 ተጨማሪ የኮሮና ቫይረስ ታማሚዎች በኢትዮጵያ መገኘታቸው ታውቋል። በአጠቃላይ ቁጥራቸው 29 መድረሱን የህብረተሰብ ጤና ኢንስቲትዩት ዛሬ አስታውቋል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት እንደገለጸው ከሆነ ባለፉት 24 ሰዓት ውስጥ ብቻ 68 የላብራቶሪ ምርመራ ተካሂዶ በኮሮና ቫይረስ የተያዙ ተጨማሪ 3 ሰዎች መኖራቸውን አረጋግጧል። በዚህም መሰረት በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 29 ደርሷል ብሏል በመግለጫው። በቫይረሱ መያዝ ቸው የተረጋገጡት 3 ግለሰቦች ሁሉም ኢትዮጵያውያን ናቸው ሲልም መግለጫው አክሏል። የመጀመሪያዋ ታማሚ የ23 ዓመት ሴት ስትሆን የጉዞ ታሪኳ ጅቡቲ፣ ብራዚል፣ ህንድና የመጨረሻ በረራዋ ደግሞ ኮንጎ ብራዛቪል ነበር ተብሏል። የበሽታውን ምልክት በማሳየቷ በለይቶ ማቆያ ውስጥ ሆና በተደረገላት የላብራቶሪ ምርመራ በኮሮና ቫይረስ የተያዘች መሆኗ ማረጋገጡ መቻሉን ገልጿል። ሁለተኛው ታማሚ የ26 ዓመት ወንድ ሲሆን የስራ ባህሪው ከተለያዩ ተጓዥ መንገደኞች ጋር ግንኙነት ያለው ሲሆን የበሽታውን ምልክት በማሳየቱ በለይቶ ማቆያ ውስጥ ሆኖ በተደረገለት የላብራቶሪ ምርመራ በኮሮና ቫይረስ መጠቃቱ ታውቋል። ሶስተኛው ታማሚ የ32 ዓመት ወንድ ሲሆን ቀደም ብሎ በበሽታው መያዙ ከተረጋገጠ ሰው ጋር ግንኙነት የነበረውና በለይቶ ማቆያ ውስጥ ሆኖ ክትትል ሲደረግለት ከመቆየቱን ባሻገር በላብራቶሪ ምርመራ በቫይረሱ መያዙን መረጋገጡ ታውቋል። ሶስቱም ታማሚዎች በለይቶ ሕክምና መስጫ ማዕከል የሕክምና እርዳታ እየተደረገላቸው ሲሆን ከታማሚዎቹ ጋር ግንኙነት የነበራቸው ሌሎች ሰዎችን የመለየት ስራ እየተከናወነ መሆኑንም የህብረተሰብ ጤና ኢንስቲትዩቱ ይፋ አድርጓል። በአሁኑ ሰዓት መጋቢት 23 2012 ዓ.ም በለይቶ ህክምና መስጫ ማዕከል ህክምና እርዳታ እየተደረገላቸው ያሉ 25 ታማሚዎች ሲኖሩ 2 ታማሚዎች በጽኑ ህሙማን ህክምና ክፍል ክትትል እየተደረገላቸው ይገኛል። ከዚህ በፊት እንደተገለጸው 2 ታማሚዎች ሙሉ በሙሉ አጋግመዋል። ነገር ግን ለጥንቃቄ ሲባል በለይቶ ማቆያ ክትል እየተደረገላቸው እንደሚገኝ ኢንስቲትዩቱ ይፋ አድርጓል። ህብረተሰቡ የበሽታውን ስርጭት ግምት ውስጥ በማስገባት የመከላከያ መንገዶችንና ከመንግስት የሚተላለፉ መረጃዎችን ትኩረት በመስጠት እንዲተገብር እናሳስባለን ብሏል የህብረተሰብ ጤና ኢንስቲትዩት አሁን ባወጣው መግለጫ። በተጨማሪ በነፃ ስልክ ቁጥርም ከበሽታው ጋር የተያያዘ መረጃ መስጠት ለሚፈልግ ማናኛውም ሰው የስልክ መስመር 8335 ወይም ደግሞ በ952 ወይም በመደበኛ የስልክ ቁጥር 118-27-67-96 በመደወል መረጃዎችን እንዲጠቁሙም መልእክት አስተላልፏል። ይህ በተለይ በኮሮና ቫይረስ ጋር የተያያዘ የጤና ጥበቃ ሚኒስቴር የሚያወጣው መግለጫ የምናቀርብበት ዝግጅት ነው። የዛሬ መጋቢት 23 2012 ዓ.ም የህብረተሰብ ጤና ኢንስቲትዩት ያወጣውን መግለጫ ነበር። ጤና ይስጥልን።